ሰላም እንዴናችሁ ወደ ቻናላችን ተከታታዮች ዛሬ ደግሞ በሌላ ቪዲዮ ተመልሰን መጥተናል። ዛሬ ዘንላችሁ የመጣነው ቪዲዮ ብዙ ሰዎች ዩቲዩብ ቪዲዮ ሲለቁ የሚሰሯቸው ብዙ የማይጠቀማቸው ሴቲንጎች አሉ። እነሱን እንዴት እንደምንጠቀም አሳያችኋለሁ። ቪዲዮውን እስከመጨረሻው ማየት እንዳረሱ። ይህን ቪዲዮ ከወደዳችሁት ላይክ ማድረግ እንዳረሱ። ቻናላችንን ሰብስክራይብ፣ ላይክ፣ ሼር ያርጉ። አሁን ወደ ቀጥታ ወደ ቪዲዮ እንገባለን። መጀመሪያ ክሮምን እንከፍታለን። ክሮምን እንከፍትና youtube.com ብለን ሰርች እናደርጋለን ማለት ነው። የፈለጋችሁትን ብራውዘር መጠቀም ትችላላችሁ። እኔ ክሮምን ስለምጠቀም ነው። youtube.com ብለን ሰርች እናደርግና እንከፍተዋለን። ከዛ በመቀጠል ጥግ ላይ ያለችው 3 ሰረዟን እንነካትና ወደ ዴስክቶፕ ሳይት እንለውጠዋለን ማለት ነው። ትንሽ ኮኔክሽን ያስቸግራል። ከዛ በመቀጠል የቻናላችንን አይከን እንነካታለን። እሷን ከነካን በኋላ እዚህ ጋር ዋይቲ ስቱዲዮ የሚለውን መንካት ይችላል ነበር፣ ግን እሱን ስነካው ወደ ዋይቲ አፕ ስለሚወስደን ዩር ቻናል እንለዋለን። ዩር ቻናል ካልነው በኋላ ከስተማይዝ ቻናል የሚለውን እንነካዋለን። ከስተማይዝ ቻናል ካልነው በኋላ ትንሽ ይቆያል። ቻናላችንን ሰብስክራይብ ማድረግ እንዳረሱ። ከዛ እንደዚህ ይከፈትልና እንደዚህ ማለት ነው። ከዛ ቪዲዮአችንን እንዴት እንደምንለቅ እናያለን። አሁን በቀስት ያሳያችሁ ክሬት የምትለዋን እሷን ነካታለን። ክሬት የምትለዋን ከነካም በኋላ ከላይ ያለችው አፕሎድ ቪዲዮስ የምትለዋን እሷን ነካታለን። እሷን ከነካም በኋላ እዚህ ጋር ሰሌክት ፋይል የምትለው ሰማያዊዋን እሷን ነካታለን። ያዘጋጀነው አሉ እንላለን። እዚህ ጋር ያዘጋጀነውን ቪዲዮ ለማስገባ ማለት ነው። ከዛ ያዘጋጃችሁት ቪዲዮ ካለ ታስገባላችሁ። እኔ ዝም ብዬ ለእናንተ ለማሳየት ያህል ዝም ብዬ አንዱ ቪዲዮ መርጣለሁ። ከዛ ይሄው ቪዲዮን ከመረጥን በኋላ እንደዚህ አድርገን ይገባልናል። ከዛ በመጀመሪያ ታይትሉን መጻፍ አለብን። እኛ የራሳችንን ታይትል እናስገባለታለን። ታይትሉን ግን ስትጽፉ አሪፍ አድርጋችሁ በአማርኛም በእንግሊዘኛም ብትጽፉ ጥሩ ነው። እስቲ ዝም ብለን ለማሳየት ዩቲዩብ ቻናል አከፋፈት ብለን እንጽፋለን። ከዛ በእንግሊዘኛ ደግሞ how to create YouTube channel እንደዛ ያያለን። እንዴት ዩቲዩብ ቻናል መክፈት እንችላለን ያያለን፣ ማስረዘም እንችላለን። ከዛ ወርታችን ወረድ ስንል ደግሞ ዲስክሪፕሽን የሚላለ የቻናላችን ማብራሪያ፣ የተለያዩ የሶሻል ሚዲያ ሊንኮቻችሁን ማስቀመጥ ትችላላችሁ። ስለ ቪዲዮ ማብራሪያ ምናምን ብዙ ነገሮችን ማስቀመጥ ትችላላችሁ። ከዛ ወርታች ወረድ ስንል ደግሞ ተምብኔላችን ማስገባት እንችላለን ማለት ነው። ተምብኔል ወሳኝ ነገር ነው። መጀመሪያ እሱን አይቶ ስለሆነ ሰው ቪዲዮአችንን የሚከፍተው የአሪፍ አድርገን ተምብኔላችንን መስራት እንችላለን። በቀጣይ አሪፍ ተምብኔል እንዴት እንደምንሰራ ቪዲዮ ሰራላችኋለሁ። በፒክሰል ላብ ሰሩ አሪፍ ነው። እኔ እንዴት እንደሚሰራ አሳያችኋለሁ በቀጣይ። ይሄው እንደምትመለከቱት ይፈቷል። ከዛ ወደታች ትንሽ ወረድ እንልና ፕሌይሊስት የምትላለች። ፕሌይሊስት ማለት ተመሳሳይ ተቀራራቢነት ያላቸው ቪዲዮ እናንተ ቪዲዮዎችን እነሱ ውስጥ አንድ እንትን ውስጥ ማለት እንመክተት ማለት ነው። ፕሌይሊስት ካላችሁ እቺ ቀስቷን ተነኳትና ሰሌክት ላይ ከሌላችሁ ደግሞ ክሬት ፕሌይሊስት የምትለው መንካት ትችላላችሁ።
ከዛ በመቀጠል ወርታች ወረድ ስንል እዚህ ጋር ሁለት ወሳኝ ነገሮች አሉ። እጅግ በጣም ወሳኝ ናቸው እነዚህ ሁለት ነገሮች አራት ማዕዘን ያረኩባቸው ማለት ነው። የመጀመሪያው የላኛው ቪዲዮ የሰራችሁት ለህፃናት ከሆነ እሱን ትመርጣላችሁ። ለህፃናት የማይሆን ከሆነ ደግሞ ከታች ያለውን ትመርጣላችሁ። ይሄን ታረጉና ከዛ በመቀጠል ሾው ሞር የምትለዋን ትነኳታላችሁ ከታች ያለችው ማለት ነው። ሾው ሞር የምትለውን ስነኩ እንደዚህ መጣላችኋል። ከዛ ወረታች ወረድ ታረጋላችሁ። ከዛ ወረታች ወረድ ስትሉ እዚህ ጋር አራት ማዕዘን እንዳረኩበት እንደምትመለከቱ ማለት ነው። የተለያዩ ማስታወቂያዎችን ሰርታችሁ ብር ከተቀበላችሁበት እሷን ራይት ታረጋላችሁ። ካልተቀበላችሁበት ምንም እንዳነኩ ሌሎቹም ምንም እንዳነኳቸው እነዚህ የበሩትም ምንም ሳነኩ ወደታች ትወርዳላችሁ። ከዛ እዚህ ጋር ታግ የሚላል ታግ ጋር ብዙ ነገር መጻፍ አለባችሁ። አሪፍ ነገሮች አሁን ለምሳሌ ስለ ዩቲዩብ አከፋፈት ከሆነ አውቶ ክሬት ዩቲዩብ ቻናል ዩቲዩብ እንዴት ይከፈታል ዩቲዩብ በቃ ብዙ ሰርች የሚደረጉ ነገሮች ሰርቸብል የሆኑ ነገሮችን እዚህ ጋር መጻፍ ትችላላችሁ። በብዛት ሰዎች ሰርች ያደርጓቸዋል ብላችሁ የምታስቡትን ነገሮች ማስገባት ትችላላችሁ። ብዙ እስከ 500 ፊደል ድረስ ይቻላል። ብዙ መጻፍ ትችላላችሁ። ከዛ በመቀጠል ወደታች እንወርድና እዚህ ጋር ላይሰንስ የሚለው ቦታ አራት ማዕዘን ያረኩበት ቦታ የእናንተ ቪዲዮ ሌላ ሰው መጠቀም እንዲችል ከፈለጋችሁ እቺን ቀስቷን ተነካትና ከታችው ክሬቲቭ ካሞንስ የሚለውን እሷን ተነካት እሷ ላይ ታረጉታላችሁ ማለት የእናንተን ቪዲዮ ሌላ ሰው መጠቀም እንዲችል ከፈለጋችሁ። ካልፈለጋችሁ ደግሞ እንደዛው ተውታላችሁ። ከዛ ወርታች እንወርዳለን። ከዛ እዚህ ጋር ካታጎሪ የሚላል ካታጎሪያችሁ የእናንተ ምን እንደሚሰራ ኢንዲኬሽን ከሆነ ኢንዲኬሽን ሄልዝ ከሆነ ሄልዝ ኮሜዲ ከሆነ ኮሜዲ ምናምን ትሉታላችሁ። እሱን ትመርጡለታላችሁ። ከዛ በመቀጠል ወደታች ትወርዱና ኮሜንታችሁም ሰው እንዳይጽፍ ኦፍ ለማድረግ ከፈለጋችሁ አራት ማዕዘን ያረኩባትን እሷን ትነካታላችሁ። ከዛ ኮሜንታችሁ ኦፍ ይሆናል ማለት ነው። ግን ኮሜንት ከዛ ከታች ያለችው አራት ማዕዘን ያረኩባት ማለት ነው። የላይክ ብዛታችሁ ምን ያህል እንደሆነ እንዳይታይ ከፈለጋችሁ መደበቅ ትችላላችሁ። እሱንም ባደብቁት እመክራለሁ። ከዛ መቀበል ወደ ላይ እንመለስና ዲቴልስ ከሚለው ጎን ቪዲዮ ኤሌመንት የሚለው አለ። እዚህ ጋር ኢንድ ስክሪን መጨረሻ ላይ ሌሎች ቪዲዮዎችን ኢንድ ስክሪን ማድረግ ትችላላችሁ። አድ ካርድ መጨመር ትችላላችሁ አድ እያላችሁ ማለት ነው። ከዛ በመቀጠል ቼክስ የምትለውን ጎን ላይ ተነኩታላችሁ። ይሄው እንደምትመለከቱት ኮፒራይት የለውም። ይሄው እዚህ ጋር ራይት ሆኖልኛል የለውም ኮፒራይት። ከዛ በመቀጠል ቪዚቢሊቲ የምትለውን ነካታለን ታረጉና ፐብሊሽ ማለት ትችላላችሁ። ወይ ደግሞ ከፈለጋችሁ ሰዓት ትመርጡለትና ዩቲዩብ ራሱ እንዲለቅላችሁ ማድረግ ትችላላችሁ። ከዚህ ግን ፐብሊሽ ላይ ብታረጉት ራሳችሁን ለቁ ይሻላል። ፐብሊሽ የምትለውን ታረጉና ከታች ያለችውን ፐብሊሽ የምትለውን ትነካላችሁ። ይሄው እንደምትመለከቱት ቪዲዮአችን ተለቋል። እዚህ ጋር ኮፒ ብላችሁ ሊንኩን የተለያዩ ሶሻል ሚዲያዎች ላይ ሼር ማድረግ ትችላላችሁ። እንግዲህ ቤተሰቦች ቪዲዮውን እስከመጨረሻው ስላያችሁ እናመሰግናለን። የዛሬው ቪዲዮ ይሄን ይመስል ነበር። ቻናላችንን ላይክ፣ ሼር፣ ሰብስክራይብ ሐሳብ አስተያየት ካላችሁ ኮሜንት በማድረግ አብሮነታችሁን እንድትገልጹልን እናሳስባለን። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ቆዩ።